የቱርክና የኢራን መሪዎች በጋዛ ሰርጥ ጦርነት ጉዳይ መምከራቸው ተነግሯል የሐማሱ መሪ ደግሞ ከእስራኤል እስር ቤት ከተለቀቁት ፍልስጤማያን ጋር መገናኘቱም ታውቋል በሌላም ዜና አሜሪካ የጦር መርከቦቿ በኢራን በሚደገፉት ታጣቂ ኃይሎች ጥቃት እንደተፈጸመባቸው ገልጣለች በጋዛ ሰርጥ የተኩስ አቁም ስምምነቱ ለሁለት ተጨማሪ ቀናት ይቀጥል ዘንድ ከስምምነት መደራሱ ሲነገር የአራተኛው ዙር የእስረኛና የታጋቾች ልውጥ መደረጉም ተሰምቷል በአራተኛው ዙር ከተለቀቁት የእስራኤል ኃይል መካከል ደግሞ የሶስት ዓመት መንታዎቹ ጉዳይ ድፍን አለምን አስደንቋል ይህንኑ ርእሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል ከትንታኔ ዘገባው ጋርት እግስቱ በቅ ቀለነኝ ነኝ በዓለም ሐቅ ሞት የማይቀርስት ነው ነጻነትን ማጣት ግን ከሞትም የከፋ ሰቆቃ ነው ይሉታል ይህንን ደግሞ ነጻነቱን አቶ ዓመታትን ቀርቶ ወራትን ወራትን ቀርቶ ቀናትን ቀናትም ይቅሩና ለጥቂት ሽርፍራፊ ሰከንዶች በሊፍት ጉዞ መብራት ጠፍቶ ሊፍቱ ሲዘጋ የሚኖረውን የሰዎች ስሜት ማየት ራቅ ሲል ደግሞ መስኮት በሌለው ቤት ለሰዓታት መቆየትን ስሜቱን ማየት የነጻነትን ጣዕም ለመግለጥ ያስችላል ነው የሚባለው በቅርቡ ባለፈው ጥቅምት 7 2023 በሐማስ እና በእስራኤል መካከል ከተጀመረው ከባድ ጦርነት ወዲህ የመካከለኛው ቀጠና ምድር እቶንን በፍኝ ሆኖ ዛሬም ጥርዥ ብርዥ እስከሚለው የተኩስ አቁም ስምምነት ቀን መድረሱ ይታወቃል ይህ ሁለቱ ወገኖች የተኩስ አቁም ስምምነት ግማሽ ጎፈሬ ግማሽ ልጩ ይሉትና ይላሉ ነገር ሰንጣቂዎቹ አንዴት ቢሉ ደግሞ የህዝቦላ ቢሉ የሀውቲ ኃይሎች በእስራኤል ላይ የመሳሪያ ላንቃቸው አልታገደምና ከዚያም ውጪ በአሜሪካ የጦር መርከቦችና የጦር ማዘዣዎች ላይ ጥቃቱ አልቆመምነ የሚባለው ነው ከዚያ የጥቅምት 7 የዘግናኝ ጦርነት መጀመሪያ ቀን አንስቶ ሐማስ አግቶ የወሰዳቸው ታጋቾች በዚያ ያሳለፏቸውን የ50 ቀናት ዘግናኝ አበሳ ሲገልጡት ቃላት ካፋቸው እየጠፋና ሲቃያነቃቸው ታይተዋል ከተድላው በላይ ሁሉ ነጻነትን የመሰለ ተድላና ጤና የለም ይላሉ የእስራኤል ጦር ኃይል ለአምሳ ቀናት ከሰማይ የአውሮፕላን ባምብና ዳያጎነ የጋዛ ሰርጥን ምድር ሲያቶገው የእስራኤል እግረኛ ኃይል ደግሞ ለሀያ ቀናት የጋዛ ሰርጥን ምድር ከርስ እየበረበረ ሲያበራየው ቆይቶ በአራት ቀናት የተኩስ አቁም ስምምነት የታጋቾችና የእስረኛ ልውውጥ ተጀምሮ ለአራተኛ ዙር መቀጠሉ ወዲያም የተኩስ አቁም ስምምነቱም ለሁለት ቀናት የመራዘሙ ዜና ተሰምቷል ይህ አውሮፓ ህብረት የውጭ ፖሊሲ ዋና ኃላፊው ጆሴፍ ቦሬል ይናገራሉ ሐማስ ማለት የግለሰቦች ስብስብ አሊያም አንድ ቡድን አይደለም ይልቁንም በህዝቦች የደም ዝውውር ሳይቀር ያለና ቢያጥቡት የማይጸዳ ቢነቅሉት የማይደርቅ ስለመሆኑ ገልጠዋል ይህ ዲዮት አህሮኖትን በጻፈው አንቀጹ እንደገለጠው ሐማስ እንዲህ በዋዛ ተነቅ ተቀላቅሎ የሚደርቅ ወይም የሚጠፋ አይደለም ሲል ሌላ የሚያሳየው ምስጢር አለው ሐማስ ካለው የጦር ኃይል ገና ገሚሱን ቀርቶ ሩቡን እንኳን አልተጠቀመም ሌላና ግዙፍ የመጠባበቂያ ኃይል እንዳለው ገልጧል ይህ እስራኤሉ ጋዜጠኛ አያላ በበኩሉ የሐማስ ኃይሎች የእስራኤልን ታጋቾች ለቀይ መስቀል ኮሚቴ ለማስረከብ በሰሜናዊ ጋዛ ሰርጥ ማዕከላዊ ስፍራ ቆመው ከነ ጦር መሳሪያቸው ሳያቸው በጣም ፈራው ሰዎቹ ገና ምናቸውም አልተነካምን ያለው በእርግጥም አለ እስራኤላዊው ጋዜጠኛ አያላ በእርግ ጥም ሐማስ በእያንዳንዱ ፍልስጤማዊ ደምና ሕይወት መሳላ መሳ የሆነና እንዴት ፍልስጤማኑን ነጻ እንደሚያወጣ የተነሳ ኃይል እንጂ ቡድን ወይም ታጣቂ አንጅ ይደለም ሲል በድጋሚ አስረግጦ ይገልጣል የእስራኤልና የፍልስጤማኑ ጉዳይ ዘላቂ መፍትሄ ለማግኘት ሰማይና ምድርም ተቀራርበው ቢመክሩ የሚፈታ አይደለም የሚሉት ወገኖች ብዙዎች ናቸው በሁለቱ ወገኖች እንደ መንታጥቢ በግብርም በሀሳብም የተጨነቀችው አሜሪካ ዛሬም የውጭ ጉዳይ ሚኒስትሯን በሐማስና በእስራኤል መካከል ጦርነቱ ከተጀመረ ጊዜ አንስቶ ለሶስተኛ ጊዜ ወደዚያው ለመላክ መሰናዳቷን አስታውቃለች ይህ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ወደ መካከለኛው ምስራቅ ተጉዘው ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና ና ፕሬዚደንት ማህሙድ አባስ ጋር በቴላቪቭና ና ይመክራሉ ተብሎ ይጠበቃል አዣንስ ፍራንስ ፕሬስ ባሰራጨው ዘገባው ሚስጥር ገልጦ እንዳሳየው ይህ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከሁለቱ ወገኖች ባለስልጣናት ጋር ተገናኝተው የሚመክሩት ስለ ወደፊቱና ዘላቂው የጋዛ ሰርጥ ጉዳይ ከዚያም በላይ ፍልስጤማኑ ነጻ ሀገር በሚመሰርቱበት መንገድ ዙሪያ ይሆናል ነ ያለው ትናንት ሰኞ ምሽት በሐማስና በኢስራኤል መካከል የተደረሰው የአራት ቀናት የተኩስ አቁም ስምምነት ለተጨማሪ ሁለት ቀናት መራዘሙን ተከትሎ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የግብፅን መንግስት ማመስገናቸው ተገልጧል በእስራኤልና በሐማስ መካከል እየተካሄደ ያለው ጦርነት ዛሬ 53ኛ ቀኑን ይዟል ባለፈው የአውሮፓውያኑ ጥቅምት 24 ጀምሮ ለአራት ቀናት የተደረሰው የሁለት ወገኖች ሰራተኞች የተኩስ አቆም በሁለት ቀናት ተራዝሟልን የተባለው ሐማስ ከባለፈው አርብ ጀምሮ 50 እስራኤላውያንን ጨምሮ 69 ታጋቾችን መልቀቁን የታይም ሳውፍ እስራኤል ዘገባ ያትታል እስራኤል በበኩሏ 100 ፍልስጤማውያንን እስረኞችንም መልቀቁ ይታወቃል ከዚህ በኋላም ቢሆን ተጨማሪ የፍልስጤማያን እስረኞችና ከእስራኤል ታግተው ወደ ጋዛ ሰርጥ የተወሰዱት ታጋቾች እንደሚለቀቁም ይጠበቃል ትናንት አመሻሽ ላይ ከእስራኤል እስር ቤቶች የሚለቀቁትን የፍልስጤም እስረኞች በመጠበቅ ላይ ካሉት ከፍልስጤማን ጋር የእስራኤል ፖሊስ መጋጨቱ ተሰምቷል በዚያ ሂደት ከነበሩት ፍልስጤማን መካከል ደግሞ ገሚሶቹ የሐማስን አርማ ከፊሎቹም የኢስላሚክ ጅሃድን አርማ እያውለበለቡ ታይተዋል በዚያ የዌስት ባንክ የትናንት አመሻሽ ግጭትም ሰው መሞቱን የፍልስጤም የጠና ባለስልጣናት አስታውቀዋል ለዚያውም ሁለት ሰዎች እስራኤል ከባለፈው የጦርነቱ መጀመሪያ ቀን ጥቅምት 7 ቅዳሜ ቀን ጀምሮ በያዘችው ከባድ የአየር ጥቃትና ለ20 ቀናት በገባችበት የእግረኛ ውጊዋ ከ15 ሰማራዊ ፍልስጤማያንን ስትገድል በብዙ ሺህ የሚቆጠሩትንም ክፉኛ ማቅሰሎ አይታወቃል ከባለፈው አርብ በጀመረው የእስራኤልና የሐማስ የታጋቾችና የእስረኛ ልውውጥ ለድፍን አለም እፎይታን የሰጠ ቢሆንም በእስራኤልና በፍልስጤማኑም ዘንድ ቢሆን ረፍት ማስገኘቱ በብዙ ዘንድ ይነገራል ይህ ሐማስ መሪ የሀያ ሲንዋር ከእስራኤል እስር ቤት ከተለቀቁት ፍልስጤማን ጋር መገናኘቱ ሲገለጥ ከሐማስ የተለቀቁት ታጋቾች ደግሞ በሐማስ እጅ ታግተው የቀሩት ሌሎቹ እስራኤላያን ታጋቾችም እጅግ ጥሩ በሆነ አያያዝ ያዛቸውንና ምንም በማያሰጋው ስፍራ መጠበቃቸውን የሐማሱ ዋና መሪ እንዳረጋገጠላቸው አስታውቀዋል በእብራይስጥ ቋንቋ የሚተላለፍ አንድ መረጃ እንዳስታወቀው የሐማሱ መሪ የህያስን ሲንወር ለእስራኤላውያኑ ታጋቾች ሲነግራቸው ሂዱና ለቤተሰቦቻችሁም ለፖለቲከኞቻችሁም ንገሯቸው በእጃችን ያሉት ወገኖቻችሁ በተሻለ አያያዝ ላይ ናቸው ብለዋል በሏቸው ነው ያለው ሲንዋር የሚናገርበትን የህብራይስጥ ቋንቋ እጅጉን እያጥላላና እያናናቀም ታይቷል ሲል የቻናል ሁለት የዜና ተቋም ያገኘውን መረጃ አጋርቷል ይህ ሐማስ ወሪ የሀያ ሲንዋር የዕብራይስጥን ቋንቋ የተማረው በእስራኤል እስር ቤት በቆየበት ጊዜ መሆኑም ይነገራል ሲንዋር በእስራኤል እስር ቤት የነበረው እንደ አውሮፓውያኑ አጣጠር እስከ 989 ድረስ መሆኑም ይነገራል የሀያ ሲንዋር አራት ጊዜ ሞት ፍርድ ተፈርዶበትም በ2011 ከእስር ቤት የተለቀቀ ሰው ነው ሲንዋር ከእስራኤል እስር ቤት የተለቀቀው በእስራኤሉ ወታደር ጊላድ ሽላት ለውጥ ነው በቀድሞው የእስራኤል እስር ቤትና በእስር ቤት የደህና ደህንነት መዋቅር ክፍል ኃላፊዋ ቤቲ ለማሪቭ ጋዜጣ በሰጡት ማብራሪያ ሲንዋር በእስር ቤት በነበረበት ወቅት ጊዜውን ሁሉ የእብራይስጥ ቋንቋና ሌሎች ነገሮችን ለማወቅ የሚጥር እጅግ አስደናቂ ብቃት ያለው ወዲያም ሲበዛ የደህንነት ሰው ነው ሲሉ የመሰከሩለት ሰው ነው ሲንዋር በዚያ የወህኒ ቤት ቆይታው ስለ እስራኤል አጠቃላይ ጉዳይ በጥልቀት ለማወቅና መረጃ ለመያዝ አእምሮውን የተጠቀመ ስለመሆኑም ተናግረዋል የህያ ሲንዋር በጥቅም ሰባቱ የሐማስ ጥቃት የዚያ ጥቃት አቀናባሪና መሪ ዋናው ሰውሱ ስለመሆኑ የእስራኤል ባለስልጣናት ይገልጣሉ ያህያ ሲንዋር ሐማስን እንዲመራ የተመረጠው በአውሮፓውያን 2017 ሲሆን ስልጣኑን የተረከበው ደግሞ ከኢስማኤል ሃኒያ ነው አሜሪካ የጦር መርከቦች ዛሬም በኢራን በሚደገፉት ታጣቂ ኃይሎች ጥቃት እየተፈጸመባቸው ነው ሲል ይህ ሀገሪቱ የመከላከያ መስሪያ ቤት ፓንታጎን አስታውቋል በተለይም ደግሞ የሀውቲ አማጽያን ኃይሎች በቅርቡ የእስራኤል ናት መርከብ ማገታቸውንና ማጥቃታቸውን ተከትሎ የአሜሪካ ኃይሎች በፈጸሙት ጥቃት ለበ ቀል የታጠቁት የሀውቲ ኃይሎች የአርሌክ ባርክላስ ና በዩኤስኤስ ማሶን የጦር መርከቦች ላይ ሁለት የባለስቲክ ሚሳይሎችን መተኮሳቸውን አስታውቋል ይሁንና ሀውቲዎች የተኮሱት ሚሳይል ከአሜሪካ የጦር መርከቦች በ18 5 ኪሎ ሜትር ርቀት ላይ በኤደን ባህር ውሃ ላይ መውደቃቸውን የተገለጠው በጋዛ ሰርጥ የእስራኤልና የሃማስ የሐማስ ጦርነት የተኩስ አቁንፋታውን ማለትም ለስድስት ቀናት የዘለቀውን ሐማስ እንደ ምርጥ አጋጣሚ ሊጠቀምበት ይችላል ስትል አሜሪካ ጭንቀት ውስጥ ገብ ታለች ነው የሚባለው በእርግጥ ማማስ ካለው ወቅት አያቋም አጋራባሮቹ መብዛት አንጻር ለስድስት ቀናት ይራዘመለት ዘንድ ባቀረበው የተኩስ አቁም ስምምነት ይህ ኃይል አሰላለፉም ቢሉ የምሽግ ለው የጦር መሳሪያ ኃይሉን ወዲያም የተመናመነበትን የጥይት አቅም ለማሟላት ፋታ አግኝቶ ሊጠቀምበት ይችላል ሲሉ ግምታቸውን የሚያስቀምጡት በርክተዋል ይህ በእንዲህ እንዳለ የቱርክና የኢራን መሪዎች በጋዛ ሰር ጦርነት ርዕስ አጀንዳነት ለመምከር መገናኘታቸው ታውቋል በዚያ የሁለቱ ሀገራት መሪዎች ይህ ቱርኩ ፕሬዚደንት ረሲብ ጣይብ ኤርዶሃን ለኢራኗቻቸው እንዲህ ነው ያሏቸው ወንድም ሆይ አሁን ከሙስሊሙ አለም ጠንካራና የተቀናጃ አቋም ያስፈልጋል በተለይም ደግሞ ከኔና ከሶ ሀገር ከቱርክና ከኢራን ያሏቸው እስራኤል በፍልስጤማኑ ምድር ለምትፈጽመው ዘግናኝ በደል መልስ መስጠት ግዴታችን ነው ሲሉ ገልጠውላቸዋል ኢራን በበኩሏ ቱርክ ከእስራኤል ጋር ያላትን ቀጥተኛ የሚሆኑ በተዘዋዋሪ የምታደርገውን የንግድ ግንኙነትና ሸሪክነት ጨርሶ ታቆም ዘንድን ጠብቃል አለን ያሏቸው ራይዚ ለኤርዶሃን የእስራኤል መንግስት በበኩሉ ከተኩሳቁሙ አቁሙ ስምምነት መጠናቀቅ በኋላ በጋዛ ሰር ጦርነቱን ለመቀጠል ከባድ ዝግጅት እያደረገ መሆኑንና የሐማስም ኃይሎች ተመሳሳይ ዝግጅት ላይ መሆናቸውን ደርሰንበታል ሲሉ የእስራኤሉ የመከላከያ ሚኒስትር ይ አፍጋለንት አስታውቀዋል ጥቁር ሸሚዝ ለብሰው የመነጋገሪያ ትሮኖሱን በሰያፍ መዳፋቸው እየነረቱ በቁጣ ማብራሪያ የሰጡት ጋላንት የሀገራቸው ጦር ኃይል በጠንካራ ስነ ልቦናና በጠንካራ ክንዱ ተዘጋጅ በመላው የጋዛ ሰርጥ ለግዙፍ ጦርነት እንደሚከታ አስታውቀዋል ሐማስ በጥቅም ሰባት አግቶ እንደወሰዳቸው ከሚነገረላቸው 24 ታጋቾች መካከል ከ40 የሚበልጡት በኢስላሚክ ጅሃድ ኃይሎች እጅ እንዳሉ ይታመናል ኢስላሚክ ከያዛቸው ታጋቾች መካከል የአስር ወር ሕፃን ተጠቃሹ ነው አሁን ታዲያ ሌላው ፍራቻ ዚህ ጋ ነው ሐማስ በእጆ ያሉትን ታጋቾች ሰጥቶ ከበቃ በኋላ ሌሎቹን ታጋቾች ያሉበትን አያውቅምና ምን ሊከሰት እንደሚችል ጭንቀት ፈጥሯል ይህ የኢስላሚክ ጅሃድ ታጣቂ አንጃ ከሞትም በላይ ሌላ ቅጣትና ጥቃት ቢኖር እስራኤልን ጨርሶ ለማውደም እንጂ በሰላም ለመደራደር አንድም ጊዜ ያልሞት አስቦ ታያውቅም ነ የሚባለው ታዲያ ከዚያ አንጻር በእጁ የገቡትን ታጋቾች አንድም ቢፈጃቸውስ እስካሁን እስካሉ አይደል የሚለው ነገር ሌላውና ምጥን በአፍ የሆነባት ዓለም መቀነቱም እውነቱም አንጀትሽን አላስር ብሏት ተብረክርካለች ተንበርክካለችም ትንታኔ ዘገባውን ስናዘጋጅ በዋቢነት ኤንቢሲ ኒውስን ሚድልስት ሞኒተርን ኒውስ 8 ጋልፍቱዴን ኢየሩሳሌም ፓውስትን ሂንዱስታን ታይምስን ሚረርን ሲንኤንን ቢቢሲን ኢንግሊሽ ቢያንትን ሜይል ኦንላይንና ፎክስ ኒውስን ተጠቅመናል